እዚህ ከመጡ በኋላ አንዳንዶቹን ስንት አመት ነው አገር ያላያችሁት ይያልኩ ዝም ብዬ ጠየቅኩ ነበር ለምሳሌ አቤ 20 አመት ኢትዮጵያን አላየሁም ብሎኛል እና ሀገሩን ለሚወድ ሰው ለሀገሩ ከመውደድ አልፎ ደግሞ ብዙ ለሚጮህ ሰው 10 አመት 20 አመት ያገረን ህዝብ ሳያዩ በአይን በአገሩ ላይ አየሯን መሬቷን ሳያዩ መኖር በጣም ከባድ ነገር ነው እና ከሁሉ ነገር በኋላ እግዚአብሔር እንኳን ለሀገራችሁ ምድር አበቃችሁ ለማለት ነው የምወደው እንግዲህ ብዙ ነገር ሀገራችን አሁን ብዙ ተስፋ አለን ብዙ ደስ የሚል ነገር አለን ብዙ የሚያጓጓ ነገር አለን የናንተ ደግሞ እዚህ በግንባር ህዝቡ ጋር መጥቶ ከህዝቡ ጋር አመስራት ያ ተስፋ ቀቢጸ ተስፋ እንዳይሆን የኡን በመሬት ላይ እንዲወርድ ለማድረግ በጣም አስተዋጽኦ ይኖረዋል እና እንኳን ደና መጣችሁልን እንኳን ለዚህ አበቃን እንኳን በአይነ ስጋ ለመታየት አበቃን ላለሁኝ የዛሬው እንግዲህ ዋናው ክብር እንግዳችን ክብርት ሚኒስተር ዶክተር ሂሩት ናቸው እሳቸው ደግሞ እንግዲህ መንግስት ነው ክለው እንኳን ደና መጣችሁ እንዲሏችሁ ጋብዛችኋለሁ የሁሉም መገኛ ወዳውናችሁ ኢትዮጵያ ሀገራችሁ እንኳን በሰላም ገባችሁ ለዚህም እንኳን አበቃችሁ ለዚህ መብቃት ትልቅ ነገር ነው ብዙ ነገር ልንሆን እንችላለን ግን ለዚህ ሰዓት መብቃት ደግሞ በጣም ትልቅ እድል ነው ይሄን ላደረገ ፈጣሪና ይሄን ላደረገ ኢትዮጵያ ህዝብ በዚህ ለውጥ ላይ ለሚና ለነበራቸው እናንተን ጨምሮ ምስጋና ይገባቸዋል በተለይ ደግሞ የኢትዮጵያ መንግስት በተለይ አሁን ባለው ደረጃ የይቅርታና የመቻቻልን ፍልስፍና የኢትዮጵያ ፍልስፍና ነው ይቅርታና መቻቻል የኢትዮጵያን የኑሮ በሄላቸው ፍልስፍናቸው ነው ይሄንን ወደ ራሳችን ተመልሰን መቻቻልና ይቅርታን የመንግስት ፍልስፍና ሆኖ ያገር ፍልስፍና ሆኖ ሁሉንም ትተን ይቅርታዋ ብለን ሀገራችን እንገንባ በተባለው መሰረት እናንተም እየተቀበላችሁ ወደ ሀገራችሁ በመምጣታችሁ እንኳን ደስ ያላችሁ እንደ ኢትዮጵያ መንግስትም እጅግ በጣም ደስተኛ ነን በመምጣታችሁ የኢትዮጵያ ህዝብም ያው በጣም ደስተኛ ነው እንኳን ደስ ያለን እላለሁ ያው ባጭሩ እንደ ሀገር ኢትዮጵያ በባህሏ ሽፍታ ነው ያላት ሰው ሲከፋው ይሸፍታል ወደ ጫካ ይገባል ወይ ሀገር ቀይሮ ይሄዳል ስለዚህ ሰው ሲከፋው ድሮ ወደ ጫካ ይገባል አሁን ደግሞ ወደ አሜሪካ ይሄዳል ስለዚህ እናንተ ከሽፍትነት ይቅርና ይቅር ተባብሎ ወደ ኢትዮጵያ ሀገራችሁ ስለመጣችሁ እንኳን ደስ ያላችሁ እላለሁ ከዚህ በኋላ ግን ኢትዮጵያ ሽፍታ እንዳይኖራት አሁን በተጀመረው መቻቻልና ይቅር መባባል እንድትቀጥል የናንተ የኢትዮጵያ ሳተላይት ቴሌቪዥን አሁንም በጎ ስራውን እንዲሰራ በዚህ አጋጣሚ መግለጽ ፈልጋለሁ የተወጣጠሩት ነገር በማላላት የኢትዮጵያ ህዝብ አሁንም የመቻቻልና የይቅርታ ፍልስፍናውን በጉልህ እንዲጫወት የእናንተ ቴሌቪዥን ትልቅ ስራ መስራት ይገባዋል ብዬ አስባለሁ ሁሉም ነገር በመቻቻልና በይቅርታ ነው ኢትዮጵያ ውስጥ የሚኖረው እና ይሄን ፍልስፍና የበለጠ ጎል አድርጋችሁ ሁሉም ኢትዮጵያውያን እስካሁን ለተፈጠረው ነገር አሁንም እየተፈጠረ ላለው ነገር በይቅርታና በመቻቻል አሁንም ኢትዮጵያ የዜጎች መኖሪያ ብቻ ሳይሆን ማደጊያ መበልጸጊያ እንድትሆን ዲያስፖራ ሳንሆን ዲያስፖራ የሚኖርበት ዲያስፖራ ከዚህ ወደዛ የሚሄድበት አገር እንድትሆን የእናንተ ስራ አሁንም በስፋት መቀጠል አለበት ብያምናለሁ ይህን እንደምትሰሩ እምነታችን ነው ከመንግስት ጎን ሆናችሁ ከህዝብ ጎን ሆናችሁ የኢትዮጵያን ህዝብ ሰላም ፍቅር አንድነት መተሳሰብ በመስበክ በማስተማር የአስተሳሰብ ለውጥ በሚያመጣ መልኩ
አሁንም ሚዲያችሁ ይሰራል ብዬ አምናለሁ። እስካሁን ከሰራችሁት ይልቅ ለኔ እንደ መንግስት ከዚህ በኋላ ያለው ስራ የበለጠ ትልቅ ሰፊ ጥልቅ የሆነ ስራ ይጠበቅባቸዋል። ከዚህ በኋላ ያለው ጥቂት ሰዎችን ሳይሆን የኢትዮጵያን ህዝብ አንድ አድርጎ ባንድ አስተሳሰብ አንድ ራይ አንድ ግብ እንዲኖረን ተቻችለን ተፋቅረን አንድ ሆነን ኢትዮጵያን መገንባት በሚለው ላይ የበለጠ ጥልቅ ስራ ተሰራላችሁ ብዬ አስባለሁ። እንደ መንግስትም ይሄ ትልቅ ስራ አለባችሁ። የለውጡ አካል ማለት ከዚህ በኋላ ያለውን ስራ አስቀጥሎ ኢትዮጵያን መገንባት ለትውልድ ማስቀጠል ስለሆነ ይሄንን በዚህ አጋጣሚ እንድትሰሩ አስባችሁበት የቅርብ ሳይሆን የሩቅ እቅድ ኖሯችሁ እንድትሰሩ በዚህ አጋጣሚ መግለጽ ፈልጋለሁ። ቆይታችሁ እጅግ ያማረ የመጣችሁበትን አላማ የምታሳኩ ከኢትዮጵያ ህዝብ ጋር ቅርብና ቅርብ ሆናችሁ የምትገናኙበት ሀሳባችሁ የምትለዋወጡበት መልካም የውጤት ጊዜ እንደሚሆንላችሁ እምነቴ ነው። ይሁንላችሁ ብዬ እመኛለሁ። አመሰግናለሁ። ዛሬ በዚህ የታሪክ አጋጣሚ የሚቀጥሉት ቀናት ከህዝባችን ጋር የምንገናኝበት ጊዜ ለእኛ በጣም ትልቅ ብርታትን የሚሰጠን ወደፊትም ደግሞ ጠንክረን እንድንሰራ እንደተባለውም ደግሞ ሀገራችንን ወደ ተሻለ አቅጣጫ ለመምራትም ለመቀየርም የበኩላችንን አስተዋጽኦ ለማድረግም ቃል የምንገባበት ነው። የኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ከተቋቋመ ጊዜ ጀምሮ ለተጨቆኖ ህዝብ ትልቅ አቅም ፈጥሮለት የነጻነት ድምጽ ሆኖ ብሶቱን የሚደርስበትን ግፍና መከራ አጉልቶ ያሳየ ሚዲያ ነው። ይህ ሚዲያ ለዚህ ለውጥም የበኩሉን አስተዋጽኦ አድርጓል። ሁላችሁም እንደምታውቁት ባለፉት እንግዲህ 27 አመታት በሀገራችን የነበረው ስርዓት ብዙዎችን ለስደትና ለመከራ ያዳረገ እንደነበር መቼም ከሁላችንም የተደበቀ ሀቅ አይደለም። እኛም አስገዳጅ ሁኔታ ተፈጥሮ ነው ብዙዎቻችን ከምንወዳት ሀገራችን እንዲሁም ከምንወደው ህዝብ ለመለየት የተገደድ ነው። ግን ደግሞ በስደት ዘመናችን ጊዜያችንና ነጻነታችንን በአግባቡ ተጠቅመን የኢትዮጵያን ህዝብ ለማገልገል በመቃታችን በጣም እድለኞች እንደሆን ይሰማናል። እኔም ሆንኩ ሌሎች ዛሬ እዚህ የተገኙ ጋዜጠኞች የኢትዮጵያ ህዝብ ወገኖች ናቸው። ከህዝብ አብራክ የወጡ ለሀገራቸውና ለወገናቸው ትልቅ ፍቅር ያላቸው ዜጎች ናቸው። እኛ ማየት የምንፈልገው በተለይ በሀገራችን በኢትዮጵያ እንደተባለውም ያለፈውም ስርዓት ያደረሰው ጠባሳ የሚረሳ ባይሆንም ግን ደግሞ ህዝባችን ወደ እርቅ፣ ወደ አንድነት፣ ወደ መቻቻል የሚሄድበት አቅጣጫ ወሳኝ እንደሆነ እናምናለን። ለዚህም ሁላችንም የበኩላችን አስተዋጽኦ እንደምናደርግ በራሴም ስም በትግል አጋሮቼም ስም መናገር እችላለሁ። ዛሬ በኢትዮጵያ ውስጥ የመጣው ለውጥ በትክክልም ተስፋ ሰጪ ነው። ተስፋ ሰጪም ሆኖ የተዘጉ በሮች ሁሉ ተከፍተው ነው እኛም ወደ ሀገራችን መግባት የቻልነው እንጂ ብዙዎቻችን ኢትዮጵያን ደግመን መርገጥ የምንችልበት ጊዜ ይመጣል ብለን እንዳናስብ ተገደን ነበር። ምክንያቱም በምንጽፋቸው፣ በምናገራቸው፣ አጉልተን በምናወጣቸው እውነቶች ምክንያት አሸባሪዎች እየተባልን እየተፈረጅን ከዚህ አገር ተለይተን እንኖር የተገደድንበት ሁኔታ ነበር። ዛሬ ያ አብቅቶ የተሰደዱ ጋዜጠኞችም ወደ ሀገራቸው ሲመለሱ ማየት እንዲሁም ደግሞ በእስር ቤት የነበሩ በርካታ ዜጎቻችን የእስር ቤቶች በር ተከፍተው ነጻ ሆነው ማየት እዚህ ከተሰበሰቡት መሀል እነው ብሸትን ጨምሮ በርካታ ግፍና በደል የደረሰባቸው ወንድሞቻችንና እህቶቻችን ናቸው። እነዚህ ዜጎቻችንም አሁን በሚካሄደው የለውጥ ሂደት ውስጥ የበኩላቸውን ሚናም ለመጫወት የሚቻላቸውን እንደሚያደርጉ ነው ተስፋ የማደርገው።
እንግዲህ በሚከተሉት ጥቂት ቀናት ውስጥ ከህዝባችን ጋር እንገናኛለን ወደ ተለያዩ ሀገሪቷ ክፍሎችም በመጓዝ የምንወደውን ህዝብ በቅርብ ከህዝብ ጋርም ለመወያየት ለመነጋገር የወደፊት የኢሳትን ማጣጫ ደግሞ ለህዝቡ ለማስረዳትም እቅድ ይዘናል ይሄም የተሳካ እንደሚሆን ባለሙሉ ተስፋ ነኝ ለተደረገልንም አቀባበል ክብርት ሚኒስትሯንም ጨምሮ እንዲሁ ሌሎች ባለስልጣናት ላደረጉልን መስተንግዶ አቀባበል ምስጋና የመግለጽ ፈልጋለሁ አመሰግናለሁ ተቀይሮ ያየ ነው ኢትዮጵያ ትግል የሚያደርግ ሰው ደግሞ አስተዋጽኦ ለውጥ ለማምጣት የሚታገሉ ሰዎች መቃብሮስ መሆናቸው ሁሉም ቢያቁም የመቃብሩን ጥልቀት የሚያቀው ከዛ መቃብሩስ ለመውጣት የሚፍጨረጨረው ነው ስለዚህ ያንን በደንብ በመናቅ በዛ ሂደት ውስጥ ያለፈን የመከራውን ጥልቀት የምንረዳ ሰዎች ስለሆነ ኢትዮጵያ ውስጥ ባጭር ጊዜ ውስጥ በተለወጠው ነገር እጅግ በጣም ደስተኛ ነን ይሄ ነገር ተጠናክሮ እንዲቀጥል በሌላም በኩል ጫፍና ጫፍ የወጡ ኃይሎች ይሄን ሂደት እንዳይቀለብሱ ስልጣን ላይ ያሉት ወገኖች ደግሞ ስልጣን እየለመዱ ሲመጡ ደግሞ ወደ አምባገነንነትም እንዳይሄዱ የሚዲያ ኃላፊነት በጣም አስፈላጊ ስለሆነ ኢሳት ኢትዮጵያዊነትን ዴሞክራሲ አንድነትና እኩልነት የሚለውን መርህ አሁንም ይዞ ይቀጥላል ክብርት ሚኒስትር ዶክተር ሂሩትን ጨምሮ እዚህ መጣችሁ ከፍተኛ መንግስት ባለስልጣናት አክብራችሁ ስለመጣችሁ በጣም እናመሰግናለን እንዲሁም ይህን ዝግጅት ያዘጋጃችሁ በአጠቃላይ ደግሞ እዚህ ድረስ መጣችሁ የተቀበላችሁን እንግዶቻችን ወንድሞቻችን ቤተሰቦቻችን በጣም እናመሰግናለን እግዚአብሔር ያክብርልን